I become a team leader. So salary comes to show the cement to shimata. We stay me set any summit, covet are italacalino be in a muscle. You got the lower, like, you know how much I have? That's why I'm still here. Ethiopian watch, CV has Gabito, CV has your review, but it's a kill madirect jammer. And the scoundrels you said quite sure is coach, and you got a little bit of a mutual coach number. And alhamdulillah. Salar for Jacobo, but take a long sorrow. I'm committed. Definitely. Sooner. I'm tough, no. See, Safara Rogulioche. I'm one of them, no? Minim Nagarsian or any question. You Nagay on another like the Monaco. I was not sure whom I'm gonna meet. Lagging him Michelo, it might be a big investor. A massivo? And does Zizari like which we in a Tarik or all of your massive one canoes? Would Aunt Johnny the Moon Tana? Yes. Any was on the Asrasus Tamit? No, Yasra Tamit, Johnny and Menagel, and even Uncabot. Tenny Lal. Buzus asked me for the Ken, what a tenic fellow in. Yeah. Okay. At the same verse in the Charles, and Damet Addis Abaku. I don't know, in the Nagar Benagrim and some Yaman, I'm slain. Addis Abare? Saramagin Kakabarachus, which was the first one. No, I was one of them. አዲስ አበባ ላይ ስራ ማግኘት በጣም ከብዶኝ ነበር። ኦኬ በጣም ከብዶኝ ነበርና ግን ይመስለኛል ሊከብደኝም ይቻለው እኔ ግቢም ተማሪ ያለው ሁሌም ጭንቅላቴ ወደ ቢዝነሱ ነው የሚያደላይ ነበር እና ተቀጥሮ መስራት የሚለው ሜንታሊቲ አለ ነበር ተቀጥሮ መስራት ፈልጋለሁ ተቀጥሬ መስራት የምፈልገው እዛ ነገር ውስጥ ለመቀጠል ሳይሆን ተቀጥረህ ስትሰራ የምታገኛቸው ነገሮች አሉ አሁን ከታይም ማኔጅመንት ጋር የተያዘ ነገር ኤፊሽንሲ የተያዘ ነገር እንትን ዲሲፕሊን የሚባሉ ነገሮች ቀጥታ ወደ ራስህ ስራ ስትገባ እነዚህ ሶስቱ ነገሮችን ማምጣት በጣም ከባድ ነው ስፔሻሊ ታይም ማኔጅመንት ዲሲፕሊን የሚባሉትን እና ፕሮፌሽናሊዝም የሚባሉትን እነዚህን ሶስቱ ነገሮች ማምጣት በጣም ከባድ ነው መቀጠል ፈልግ ነበር ግን እኔ የምፈልገው ቦታ ላይ ሊወስደኝ የሚችል ነገር ማግኘት ለእኔ ከባድ ነገር ሲሆን ጭንቅላቴ ውስጥ የለም ተቀጥሮ ከሶ ግራጁዌት እንዳደረኩ ከቤት ነው የወጣሁት አይ ዶንት ሃቭ ኤኒ ስራ ከቤት ወጣሁ ከቤት ስወጣ ግን የማውቀው የሆነ ስራ ውስጥ እንደምገባ ነው የማውቀው ግን በቃ ስራው ላይ ሙዙ ማርኬቱ ላይ ያሉት ስራዎች የለም የምታገኘው ስራ ከመንግስት መስሪያ ቤት ጋር የተያዘ ስራ ነው ያ ደግሞ የትምትውና ቴክ ሚ ኤኒዌር እኔ የምፈልገው ቦታ ላይ ቀደም ያልኩ ሶስቱን ነገሮች ማግኘት አልችልም ይሄ ታይም ማኔጅመንት ፕሮፌሽናሊዝም ፕላስ ዲሲፕሊን የሚባሉ ነገሮች ላይ መንግስት ካምፓኒ ላይ አታገኝም ዘ ኦንሊ ቲንግስ ልታገኘው የምችለው ኢንተርናሽናል ካምፓኒዎች ላይ ነው ሶ አንድ አመት ኢትዮጵያ ላይ እንደዛ ለፈውና ከዛ ጀስ ሌፍት ወደ ካታር ሄድኩ ወደ ካታር ሲሄድ የኔ ያው ትንሽ ነገሮችንም ያቀለለልኝ ቻሌንጅ የለውም ብዬ ሳይሆን ነገሮችን ያቀለለልኝ እናቴ ዛ ነበረች እና እናቴ ጋር ነው ያረፍኩት እዛ ሄጄ 3 ወር ምናምን ስራ ያለም ዱባይ ኖርማል ነው by the way this is not dubai this is I'm talking about the whole middle east actually እንትኑ በጣም ተመሳሳይ ነው የሁሉም የሚኖራቸው ተመሳሳይ ነው 3 ወር አሰብበት ነው መምጣት ያለብህ አላገኘም ብለህ ነው 3 ወር ስራ አላገኘውም ቤት ቁጭ ብዬ ያለ ከዛ አንድ ጓደኛዬ መጥቶ እሱ ከስራ ጨርሶ መጥቶ ይወጣብኝ እሱ መጥቶ ማታ ከስራ መጥቶ ስራ ጨርሶ ማታ ፒክ ሲያደርገኝ እኔ በቃ ኢነርጀቲክ ሆኛለሁ እሱ ደክሞታል እኔ ቀኑን ሙሉ ተኝቼ ወይ የሆነ ነገር አፕላይ ቀደም እንዳልኩ ኦኬ ማታ ለሊት ገባና ቁጭ ብዬ አፕላይ አደርጋለሁ ኦኬ ሜሴጅ ስታየው እንደዚህ ቀደም ያልካቸው ነገሮች ዌር ሪሊ ሶሪ ምናምን የሚል ሜሴጅ ነው የምታገኘውና ምንም በቃ ይገለባበታል ከዛ አስበዋል እናቴ ቤተሰቦች ሁሉ አመት ለፍተው አስተምረው ከተመረቀ በኋላ ደግሞ ከነሱ ላይ ታክሲ ገንዘብ ምናምን መቀበል በጣም ከባድ ነው። አይ ዶስ ፎርስ ቻሌንጅ እና የመጀመሪያው ስራ የነበረው ከዚህ ፊትም ተናግሬያለሁ ግልበት ስራ ነበረ ግልበት ስራውን ግን ተሰራው የኔ የነበረው እንት ነበረ ከቤት መውጣ ስለምፈልግ ብቻ እና ቤትም በልጅነቴ ብዙ ስራ ከማልሰራ ሰው ነው አባቴ ላይ ነበረና ምንድን ነው የሚለኝ ከስኪልቦት ተገልተ የተያዘ ስራ ካላገኘ በስተቀር አንተ ልጅ ከባድ ነው ህይወት የሚይዘኝ ነበር ቤት አልሰራም ነበር ኦኬ ግን በቃ እዛኛው ስራ ሰራው ያቺን አንድ ወር ነው የሰራሁት ከዛ just moved to another company አሁን እኔ ጋር ምንድነው አንተ ቀደም ፌስ ያረካቸው ነገሮች የለም ካታር ላይ የቤት ኬዝ የለብኝም ምግብ ኬዝ የለብኝም ኦኬ ሶ ትራንስፖርት ኬዝ የለብኝም ያቺኛው ከቻስ በኋላ ያኛው የሚቀጥለውን ካምፓኒ ስገባ ከመኪና ጋር ነው የሰጥ ኦኬ ከዛ ግን የኔ ምንድነው I have made rough and በጣም ከባድ ዲሲዥኖችን ሜክ አረጋለሁ because so የመጀመሪያው ስራ ላይ የነበርኩት just sales እና marketing ላይ ነበር and advertisement company ከዛ ሰራውና ሁለት ወር ሰርቼ ምንም I don't feel that I'm challenged
እና ስራው ይከብደኛል መሰለኝ ማለት ለራሴ ዲሳይድ አደረኩ ለራሴ እንተናሩ ራሴን አሳመንኩትና ከሶስት ወር በኋላ ምናምን እዚህ ካምፓኒ አልሰራም ማለት ስራ ማገኘው አላገኘው ያ መኪና ምናም ሰጥተው የነበረው ካምፓኒ ማለት ነው ኦኬ እና ኢቭን ዶ ሶ አይ ላቭ ዘ ፈኒስት ፓርት ኦኬ መጀመሪያ ደሞስ እንትፈልጋለ ሲሉኝ 2000 አልኳቸው ኦኬ 2000 ምናምን ደሞዝ አልኳቸው ከዛ እዛን ጊዜ ትልቅ ነው አለ 2000 ለነገር ነው ኦኬ ስለ የመጣባልና 2000 ምናምን ብያቸው አይ ቲንክ በአንድ ሳምንት ውስጥ ሶስት ካምፓኒዎች ነበር ኢንተርቪው የተጠራሁት ከዛ አንደኛው 2000 ተቀበሉኝ አንደኛው 3000 ሰጠኝ ከዛ 3000 ላይ ገባ እኔ 2000 ያልኩት ምንድነው እኔ ነበርኩበት ማህበረሰብ አብዛኛው ምንድነው እንትን ነው ሹፌሮች ናቸው አብዛኞቹ የሚኖሩትና ለነሱ if someone is making 3000 4000 it's a big deal ተብሎ ነው የሚታሰበው እኔ ደግሞ ነኝ ለዛ ነው 2000 ስጠይቅ የነበረ ብቻ 3000 ላይ ገባ 3000 ስራ ሰራው ምንም በቃ አልተመቸኝም ልክ 6 ስቶሪ ሲሆን ለቀቁ ስለቅ ያላበደ ሰው የለም ምክንያቱም 3000 ሳለሪ በዛ ሰዓት በጣም ትልቅ ነበር እኔ ግን ማስበው ይሄ 3000 ሳለሪ የትም አይወስደኝም ኦኬ የለቀቁበት ምክንያት ለራሴ ኮሚትመንት ገብቻለሁ ኦኬ ራሴን አሳምኛለሁ በስድስት ወር ውስጥ እዚህ ካምፓኒ በገባው በስድስት ወር ውስጥ ሌላ ስራ ፈልጌ መውጣት አለብኝ የሚባል ፕሪንሲፕል እንትን ውስጥ ራሴን አሳመንኩ አላገኘውም በዛ ሰዓት ላይ ግን ወጣው ለምን መሰለኝ ወጣው ባሉታን አንድ ወር ሁለት ወር ሶስት ወር ባስቀምጥ ለኔ ኮንፈርት ዞን ያነኛል ያቺ ማገኛ 3000 ድርሃም ለኔ በቂ ነች ብዬ ነው ማስበው ኦኬ ከዛ እንትን አልኩ ወጣው ወጥቼ 15 ቀን አልፈጅብኝም አይ ፋውንድ አናዘር ዋን የሚቀጥለው ስራ ግን ሳገኝ ከ3 ወደ 5000 ነው ምክንያቱም አይ ኖ ማይ ፖቴንሻል ኦኬ የኔ ፔ ስኬሌ ስንት እንደሆነ አቅ ነበር የመጀመሪያ የተነሳውበት ፔ ስኬሌ የነበርኩበት ሰርክል ነው ፔ ስኬሌ ይሄ ነው ብሎ ነገረኝ ስለማላቅ እሱን ተቀብዬ ነው ሄድኩት ሁለተኛው ላይ ግን ሲሄድ ምንድነው እኔ የነበርኩበትን ሰርክል ፔ ስኬል ሰምቼ ሳይሆን እኔ ይገባኛል ብዬ የማስበውን ሳለሪ ስኬል አውቄ ነው ከዛም እሺ ጀመርኩ እዛ ጀመረ ይሰራው እዛም ትንሽ እኔ ያህል ኮምፎርታብል አይደለሁም ቻሌንጅ አላረገኝም ብዬ ስለማስብ ማለት ነው ከዛ ሶስተኛው ወር ላይ ወሰንኩ በቃ ይሄኛው ካምፓኒ ሶስት የሚቀጥሉትን ሶስት ወሮች ለስራና ግን ዩ ዩር ላኪ እንደዚህ ባንዴ ስራ ማግኘት የተለያዩ ስራዎችን ማግኘቱ በጣም ዳረው ነው እሱም ልክ ነው እና ከዛ ምን ይሆናል አትሊስት ዱባይ ላይ ሳይሆን ሌላ ቦታ ላይ የሆነ ስራ እዛ ሀገር የሰራው የሆነ ኤክስፒሪየንስ ካለ ስራ የማግኘት ፕሮባቢሊቲ ሰፊ ነው ኦኬ ኤክስፒሪየንስ ለማየው ምክንያቱም ኤክስፒሪየንስ ይሄ ተርንኦቨር ታይም አንድ ግለሰብ የሆነ ካምፓኒ ውስጥ ገብቶ የሚወጣበት ተርንኦቨር ታይም በጣም እንትን ነው ይቆያል አለስ ከካምፓኒው ጋር ችግር ከሌለበት በስተቀር ማለት ነው ብቻ 5000 ላይ ያገባውና ሶስተኛ ወር ላይ እሱም እንደዛው ነው ሶስተኛ ከዛ እንደዛ እንደወሰንኩ በ15 ነው በ20ኛው ቀኑ ላይ ምን ሆነልክ የኛ ቲም ሊደር ወጣ የኛ ቲም ሊደር ወጣ የኛ ቲም ሊደር ወጣ ከዛ ሃየር መደረግ ነበረበት ኢንተርናሊም አፕላይ ማድረግ ትችል ነበር ሶ ከብዙ ሰዎች ጋር አፕላይ አድርገን እኔም አፕላይ አደረኩ እዛ ካምፓኒ ውስጥ ብዙ አመት የሰሩ ሰዎች ነበሩ ከዛ እኔም ተመረጥኩ ሶ አይ ቢካም ቲም ሊደር ሶ ሳለሪ ከ5000 ወደ 8000 መጣ እስቲ አራተኛ ወር ላይ ማለት ነው አራተኛ ወር ላይ ቲም ሊደር ሆኜ ሰራው አንዱ say minimum it's not challenging and nah, it's really hard for me to see myself where I'm going within the next 5 or 6 years even with the 8000 drama kaza 6ኛ ወር do you believe that ስራ እየፈለኩ ነበር ስራ አላገኘም ግን አቆምኩ okay አቆምኩ በቃ ስራውን አቆምኩ ከናቴ ጋር የነበረን እንጻብ እኔ ነኝ ማቆም ይሄ ከማንም ጋር ለጥል ይችላል ምክንያቱም በቃ እንዴት ምን አይነት ውሳኔ እንደወሰንኩ አላውቅም ግን I always believe in my gut feeling ውስጥ የሚሰጠኝን ስሜት ከፈጣሪ ተላከልኝ ነው ብዬ ነው ማስበው ግን you believe that so ያንን ስራ ባቆምኩ በአንደኛ ወሩ ምናምን ነው በአንደኛ ወሩ አይደለም I think within a week period እንትን ኒሳን መኪና ዲለርሺፕ ላይ ማስተር እንትን ማስተዋወቂያ ወጥቶ ነበር እዛ አፕላይ ነበር ለፈርስት ኢንተርቪው ተጠራ ከዛ ሄድኩ so we did like almost 7 interview aptitude test ምናምን ጀምሮ almost 100 ምናምን ሰው ነው አንድ ሰው ነው የሚፈልጉት ከዛ እኔ ስራውን አገኘሁ ነው ስራ እና አሁን ለመጣለን ነው ሌላ you know ደሞዙ ስንት እንደው 5000 ወለታችሁ ኦኬ 5000 ለኔ ግን ከ8000 5000 ነው የሚወልጥብኝ because ቀደም ያልኩ ነገር አሁን ኢትዮጵያ ሆኜ የመንግስት መስሪያ ቤት እንዳልሰራ የሚያረጋግኙ ነገሮች እነዛ time management professionalism ኦኬ እና እንትኑ ሶስቱን ማግኘት አልችልም እዚህ ደግሞ corporate company ላይ ሲሆን እንደዚህ አይነት ተለል corporate company ሲሆን you have all these things ምክንያቱም አንደኛ ዲለርሺፑ ከማ ከጃፓን ሄድ ፕሬሸር አለበት ቤቶችን ለመሸጥ ኦኬ ከዛ ዲለርሺፑ ማለት ሲሆን
ከዛ ጀነራል ማኔጀሩ ፕሬሸር አለበት ጀነራል ማኔጀሩ ወደ ሴልስ ማኔጀሩ ያመጣዋል ወርዶ ወርዶ ያው ሁሉ ፕሬሸር አንተ ላይ ነው የሚመጣው so you don't have like yeah hey luxury time የምትለው ነገር የለም ፎከስ የምታደርገው እነዛን ሶስቱ ነገሮች ናቸው this is the reason why I በውቅያኖስ ዳርቻ ላይ የሚገኙ አፓርታማዎችን ከ12 ሚሊዮን ብር ጀምሮ ለበለጠ መረጃ ከታች ባለው አድራሻዎች እንገኛለን choose 5000 this is ለማዘር ለሰነግራት 5000 ነው ደሞዝ ይስላት እንዴት እንደዚህ ነው ከዛ በቃ ስራ ጀመርኩና መጣው የመጀመሪያ ቀን መጣው ቲም ሊደርን ተዋወቅኩት ምናምን ከዛው ወርቶኝ ታቃለ ግን የዚህ በፊት ደሞዜ ነበር ያው እኔም ይስማኛል ከዚህ በፊት የነበረው ደሞዜ እንት ነው 8000 ነው አሁን ግን 5000 ነው እንት ነው ማለትና ግን የገባውበት ብቻ ለምንም ሳይሆን ካሪየር ግሮዝ ይፈልገ ነውና እዛ ልጅ ምን እንዳሪን ታቃለ ዩር ሳለሪ ኢዝ ዩር ፖኬት ማኒ አለ ኦኬ ሶ ዘን አንደኛ የመጀመሪያ ወር ላይ እንት ነው ኢትስ ዩር ሃኒሙን ታይም ነው ምንም ሴልስ ፕሬዘር የለብህ ምናምን የለብህ ማንዶር ላይ ትሬኒንግ ነው የምትወስደው ታጠናለህ የሚቀጥለው አመት ላይ መጥቶልሃል የሚቀጥለው ወር ላይ ጊቭ ሚ 19 መኪና እንድሸጥ ታርጌት ባንዶር ውስጥ 19 መኪና እንዴት እንደሆነ አላውቅም ብቻ ወደ 28 መኪና ሸጥኩ ኦኬ ታል ከዛ ያው እዛኛው ወር ላይ ሳለሪ ምናምን ተቀበልኩ የሚቀጥለው ወር ላይ ሰራው የሚቀጥለው ወር ላይ do you know how much I receive 15000 ድራም that's including ምን እንትኔንም ጨምሮ ማለት ነው ይሄ ምንድነው ደሞዜንም ጨምሮ 10000 ድራም ኮሚሽን ሜክ አድርጌያለሁ እነተም 5000 ድራም it's my pocket money ከዛ አንዳንዴ አካውንቴ ውስጥ 40000 30000 ምናምን ይገባ ነበር ኮሚሽን ብቻ ማለት ነው ኦኬ ግሬ አሁን የምፈልገው ነገር አርግኛለሁ ፋይናንሻሊ ስቴብል ሆኛለሁ ኦኬ ከናተ ቤት ወጥቼ ትልቅ ቤት ተከራይቼ እናምን መኖር ጀምሬያለሁ አድሬስ ዋትኤቨር አይ ዋንት እናምን ነገሮችን ታረጋለ በቃ ኪሱስ ገንዘብ አለ እናምን ቤተሰቦችን ትረት አለ እናምን ነገር ታረጋለክ በቃ መኖር ተጀመረ ኦኬ ሶ ወዝን 2 ይርስ ፔሪድ ምን ሆንክ ዱባይ ውስጥ ትልቅ እንትንስ ካታር ውስጥ ትልቅ ኢንካም ካላቸው ትልቅ ካምፓኒ ከሚሰሩ ሰዎች ውስጥ አይ ቢካም ዘ ፈርስት ዋን ምክንያቱም ኒሳውዝን ውስጥ የነበርኩት አፍሪካዊ ነኝ ብቻ ነበርኩ የኔ መግባት ደግሞ ምን አረገ መሰለ ሌሎች ሰዎች እንዲመጡ አረገ ኢትዮጵያኖች ሲቪ አስገብተው ሲቪያቸው ሪቪው በትክክል መደረግ ጀመረ ያቱ በኔ ፐርፎርማንስ ላይ ነው ማለት ነው እኔ ከወጣ በኋላ ብዙ ኢትዮጵያኖች የተለያየ ዲፓርትመንት ውስጥ ገብቷል አሁንም ኢትዮጵያ ሄዶ አፕላይ ሲያደርግ በፊት ዝም ብሎ ነበር ትራሽ የሚያደርጉት ነበር ትሩ ስም ሰጥተልናል ትሩ ስም ሰጥቼ ነው ያጣውትና እሱ ነገር ተቀመውናል ከዛ መጣ የሆነ ሰዓት ሶ ሁላችንም በህይወታችን ውስጥ የሆኑ እንትኖች አጋጥመውናል ውሳኔ እንድንወስን የሚያደርጉን ውሳኔዎች እኔ ሁለት ኬዞች ፈጠሩ ሶ አንዱን ካንዱ አበላልጬ አንዱን መምረጥ ነበርብኝ ሶ መጨረሻ ላይ ምንድን ያልኩት ይሄንን ስራይን ከስክራች ነው ጀመርኩት ኦኬ ስራይን ከስክራች ነው ጀመርኩት እቺ በሄድም ሌላም ቦታ የትም ሀገርም ቢሄድ መስራት ይችላልው ብዬ ራሴ እንተናልኩ ይሄ አላቀውም ብቻ ዝም ብዬ እምወስዳቸው ሪስኮች በጣም ከባድ ሪስኮች ናቸው ኦኬ እና ስካውን ድረስ የወሰድኳቸው ሪስኮች እኔ ገደል ውስጥም ሊከቱኝ የሚችሉ ሪስኮች ነበሩ ግን አልহামዱሊላህ አም ሄር ከዛ መጨረሻ ላይ ያንን ስራት እቺ መጣው ደስ አሁንም ከማንጋጻብ ከናቴ ጋር ከናቴ ጋር ከጓደኞቼ ጋር this is not the right things to do but I'm not ከዛ እኔ እኮ ኒሳን ብዙ ኤክስፒሪየንስ አለኝ ኦኬ በጃፓኑ ኒሳን ኢንተርናሽናል ሰርቲፋይድ ሴልስ ነኝ ኦኬ በወር አንድ አመት ባልሞላ ጊዜ ውስጥ ከሲኒየር ሴልሶች እኩል ታርጌት ይሰጠኝ እኔ ነኝ and I made it ኦኬ ኒሳን ያጣቸውን ከስተመሮች ፑል አውት አድርጌ አምጥቻለሁ አዳዲስ ማርኬቶች ኒሳን ፔኔትሬት እንዲያደርግ አድርጌያለሁ ያንን ማድረግ አቅተኝም ዱባይ በመጣ ምክንያቱም የሃስኩት ኤክስፒሪየንስ የኢትዮጵያ ኤክስፒሪየንስ አይደለም የሚድል ኢስት ኤክስፒሪየንስ ነው ከዛ መጣው እዚህ ሶ መጀመሪያ ስመጣ ቤት ስርካሽ ነው ተብዬ ተከራየሁት አጅማን ነበር አጅማን ስቲል አሪፍ ዋጋ ነው ስቲል አሪፍ ዋጋ ነውና አጅማን ነውና ስንት ነው ቦር 1700 ነው እንግዲህ የምከፍለው ትልቅ ቤት መሆን አለበት እ አትሊስት አንድ ቤድሩም ሆነ አለበት አንድ ቤድሩም ነው ሶ 1700 ነው የምከፍለውና ከዛ ግን 1000 ብር ደግሞ ለመኪና ነዳይ ታወጣለህ ኦኬ ሶ እንደመጣው መኪና ተከራየን እናምን እና ከነ
expect her game at Otnagar Elepsi. You get him that. Jim at experience, you middle experience. Jim at experience, yeah, telecompany experience. Okay, a lot of people are over. And a lot of people are completely the other way around. Can we tell a look as a interview calling, check no more ago? I don't know anyone. Okay, Mark also in them, many them. Habisham look will the money for the go with a letter lemison you made it, when you mean for the go nagger letter lemison you made it. But Mark actually Joe Charlo no sooner referring the Arago, you know, and Nagar Mamukar Jammer, rental company Mamukar Jammer, Michael Majamaras met Nissan. Nissan who let dealership push not Charlotte. Okay? Who let dealership push not you? But who let two channel look at home Michelot? And Nasu Calcutter, Kazani met obviously opening a latch. Yeah, Nissan Middle East Hedu, he knows me. Like, we are close. And now, so refer our going to Abu Dhabi. Mheji, okay. Just wait. We are hiring. I'm not going to go. I was waiting. But Chanda Zahono, so store. Okay. But, yeah, like, I'm going to go. I just received a call. Kids. Call receiver regal macha shalay talk industry mafalek any opening yallebet gebo so real estate and the company interviewer kaza Nissan edu ayum demo interviewer within 2 days gap ulatum tar ulatum accept aru ulatum accept arege kaza menim malarkum beka ye Nissanun enten arok ye Nissanu demo zu wede 14000 neber plus commission sibal mi metawon neger takalle yeah Because real estate is not real. It's commission based, no performance based. No. Okay. So, again, yeah. When you say that, you say that you are stable. That is nothing for the guy who used to make that much of like $10,000. Financial interlay, money management, I'm not that much good. I don't know. I'm not that good. But if it's fine. And then, you spoil it. يفلق أنا جربي هون إسرائيل لا يسبويل عارك سرّون بتكلم مسرّة سوني مالك اللي دوم ماله شوفه إسرائيل يعني أوكي سرّار في جار قبل بتكلم مسرّة I'm committed جنزب لكن بتاني everyone knows I really don't care جنزب لي سرّي شاعي نوالو جن عندك حتى أوتوم ما تأمدنا إسرائيل نبي أنا ما كذابك إنتر يا انتنون يا ريل استيت انا الفلق مالك قال الفلق يا ريل استيت يا ريل استيت عايز فلقني منام نغير كنا نيسان دبل كلاتشونا بقى جرشالو متالوج او جوين يو جايز قالك كذا ودي بيتي هيدك وريت ودي شال اجمن اجمن سو ركنوا اجمن كاديس ابا دبر زيت الفا منام مالك نظريت مسلني يميونو مغيرو نظريت بلا نظريت درس ياورو አላቅም ምን እንደሆነ የሆነ ነገር ስትራይክ አረኪ ና ጀስ ቴክ ማይ ፎን ዶ አሜሪካ ሪል ስቴት ላይ የሚሰራ ጓደኛ አለኝ አውራኝ ታቃለ እሱ ሲያወራኝ እኔ አይ ፊል ላይክ የሆነ ሱፍ ለብሶ ከረባት አድርጎ የሆነ ቤት ልሸጥ ለሆነ ሰው ነው ያወራው ነው የመሰለኝ አይ ጀስት ፑት ማይሰልፍ ላይክ አይ ፒክቸር ማይሰልፍ ኢን ዳት ሲቹዌሽን ላይ ከዛ ከሱ ጋር ዘጋው ከዛ ኢንተርቪው ያረገኝ ሰውዬ ሂዝ አ ኮች Okay, his life mendinaw it's a life coach mibalut allu adalla motivational speaker plus real estate coach no na so interview yareg still and and timochen train yaregilenyal even wede fitim adisa bayza no metalen bilen nasbalen esu na okay asu yenegere yenegalal yale yenegere andna andna antenna antenna determine mitareg how much money that you will be making and enough of them as well kwadenya yale yenegere alle እሱ ሲለኝ እኔ ራሴን በምን አቤ የሳልኳት ሪል ስቴት ኤጀንት ሆኜ ያሰውት ሶ ዩ አር ኢን ነገር ተጨማለ ዘጋሁት ሪል ስቴት ካምፓኒ ጋር መጣሁ ደውልኩ መቼ መጀመር ይችላል ወደ አልኳት ያ ከዛ ጀምራሪ ኒሳን ደውልኩ በጣም ይቅርታ በአጋጣሚ በአንዳንድ ምክንያቶች መጀመር መቀጠል አልችልም እና ወደፊት ግን ጆይን ማድረግ እንፈልግ ከሆነ አሁን ሪች አውት ብዬ ዘጋኋቸው So you are starting to see drum consistent stable on income stable on income financially secure nak stable income no gun mend no it's limited okay so yanen risk mosad betam kabal okay yeah azi ahon lay sitmetam i don't have anyone
ማንም የለኝም ይሄንን ውሳኔ ለመወሰን በጣም ማንም የለም ያ ማይ ዲድ አይ ዶንት ኖ ቀደም እንዳልኩ አይ ቢሊቭ ኢን ማይ ጋድ ፊሊንግ እና መልክቱ ከላይ ነው ብዬ ነው ማስበው ጀመረና ጧት ካጅመንት ስንሳት ተነሳለ በትለኝ ከሌሊቱ 10 ሰዓት በኢትዮጵያ ሰዓት አቆጣጠር ለምንድን ነው ከኔ የኔ ኦፊስ የሚጀምረው 2 ሰዓት ከመናምን ነው ስራ ምን ጀምረው እኔ ቢሊንግ ውስጥ የምትነር ልጅ አለች እሷን ልጅ እንትና ኦፊስ አድሮፕ አረጋለሁ ካርሊፍትን ሰራ ነበር እሷን ልጅ ኦፊስ አድሮፕ አረጋት ነበር እሷን ልጅ ኦፊስ አሷን አድሮፕ አረጋ የኔ ቢሮ ሄዳለሁ ቢሮ ቀድም የሚመጣው ነው የነበርኩ ከዛ እሷን 6 ሰዓት ላይ ፒክ አረጋታለሁ 6 ሰዓት ላይ ፒክ አረጋት ከ12 ሰዓት ላይ ማለት በኢትዮጵያ ሰዓት አቆጣጠር 12 ሰዓት ላይ ፒክ አረጋት ከዛ እሄዳለሁ አጅመን 6 ሰዓት ላይ ሳለን 9 ሰዓት ላይ ወይ 3 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር ማለት 4 ሰዓት ሙሉ እየነዳው ማለት ገብቼ ምንም ሰራው ነገር የለም ለጥ ነው ብለው ኮምፕሊትሊ ለጥ ነው ብለው ከዚያ መጀመሪያ ወር ሰራው 2000 ሰራው ያለ 2000 ሬንታል አው 2000 5000 ዩሮ ነው የመጀመሪያ ወር ላይ ማለት ነው which is good salary እና 5000 ግን በቃ real estate ላይ ትንሽ ከባዱ ነገር ቪላ ኩታጪ ሲቸሸኒ ቀርቀረ ገላናት አርገመን ብሪ ሚሊዮን ዲባፍ ኩደ ሰደቲ የገለይ ወዴ ፈኖ ደበለታፍ ቴስዋርማን ገዲን ቁነማ ኢንካም ጀነሬት ማድረግ በጣም ከባድ ነው immediately the first 6 months for 6 months to 8 months በጣም ታፍ ነው ኦኬ definitely soon በጣም ታፍ ነው እስቲ ሰፈር ያደረጉ ልጆችን I'm one of them እና ያ እኔም እዚ በኤክስፒሪንስ ያዩት ነገር ከባድ እንደሆነ ነው እስቲ ከባድ እንደሆነ እና there is a wrong misconception ኢትዮጵያ ስፔሻሊ ላሉ ሰዎች እና ስፔሻሊ አሁን በዛ መስረኝ የሪስሊ ትሬንድ እና which is good already know how already build እየተደረገ ነው ኢትዮጵያ የሚያለው ሰው ያውቃል እና ምንድነው ግን ሚስኮንሴፕሽኑ ሪል ስቴት ውስጥ ገበቃ መጥቼ ባንዴ ሀብታሙን ይወጣለው ሚል ሰው አንደርስታንዲንግ እንደዛ ነውና ይሄን አስቡ ለይመጡ ሰዎች አይ ቲንክ ምትላቸው ያለ ነገር ይመስለኛል ሶ ያ ደሞ ካንተም ኤክስፒሪንስ ያረከው እንትን ብለ የኔ ኤክስፒሪንስ መማሪያ ነው የሚሆናቸው ብቻ አይደለም አሁን እኔ ከኦፊስ ውስጥ 7 ወር 8 ወር ምንም ያልዘጉ ልጆች አሉ ኦኬ ኢትስ ሪሊ ሃርድ ፎር देम ቱ ሰርቫይቭ it's really hard okay give up argo me እንደዛውም ደሞ በሁለት በሶስተኛው ወራቸውስ make me አረጉ ነገሮች ዲል ጥሩ ዲል የሚዘጉ ሰዎች አሉ እና ወደ ራስ ኤክስፒሪንስ አሁን سنመለስ የመጀመሪያው ላይ 5000 it's good okay and I was happy actually at least because የሆነ ትልቅ በህይወቴ ላይ ትልቅ ውሳኔ ወስኜ okay ያን ከዛ ውሳኔ ከወጣ በኋላ የመጀመሪያ ያገኘው ኢንካም ነች for 3 months something for 4 months ምንም income አነበረኝ ጋር this is the first income ከዛ ያለ ሄደ ከዛ ወደ ዱባይ ወጣች አመርክ still እኔ አገኛለሁ ብዬ አስብኩት ያ ኢንተርቪው ሲያረገኝ አገኛለሁ ብዬ አስብኩትም ብር አላገኘው የለም እስካሁን ድረስ so plus expense እየበዛ መጣ ሶስተኛ ወሯ አለቀች ካምፓኒ የሚሰጥ ክፍያ የለም ኬት አመጣል ቤተሰብ ደውለ ብርስቱን ካልካቸው ሌላ ነገር ነው ምክንያት እነሱ እንትን አርገዋል ኦሬዲ ሪፒቲሽን አለ እነዚህ ነገሮችን ጥሉ በመውጣት በቃና የሚሰሙ አይመስለኝም እና ይሄን ያንን የመሰለ ስራት ለመተክ እንዴት እንትን እናረጋለን የሚባል ነገር አለ እሱ አንደኛ ሁለተኛ ነገር ደግሞ የሆነ ሰው ነጂ ብርስቴ ማለት አልፈልግም አላቅም ለምን እንደሆነ የሆነ ሰው እርዳኝ ተቸግር ያለው ቢዬ ማለት ለኔ በጣም ከባድ ነው ለምን እንደሚልኝ ታካል I don't know so misunderstand እንዳረገኝና ሁሌ መፈራው ነገር ትላንትና እንደዚህ ያረጌ የሚባለው ነገር ፈራል እስቲ ልኮ ምንም ነገር ሳይኖርኝ እኮ ነው ግን ይመስል እንትን ነው I believe in power of positive power and thinking የሚባለው ነገር አለ አይደል ኦኬ እና ምንም ነገር ሳይኖርኝ እኮ ነው ግን ነገ የሆነ ነገር ላይ እንደምሆን አቋል አዲስ አበባ ቤት ውስጥ የተከራይተን ኦኬ እኔ ማውራው በሚሊየን ነው በሚሊየን እኮ እኔ ሳውራ እኮ አንድ ምግብ ለሶስት ለአራት ነበር ስም በላይም በነው ኮሬስቶራንት ውስጥ እኔ ዛሬ ላይ ኢንዶሚን ለምን ተጠላለብ ትልኝ ቀያቺ አዲስ አበባ ሆኜ የራቦን ጊዜ ታስታውሰኛለች ግን እንደዛም ኢንዶሚን እየበላን ማለት ነው ርካሽ ነበር በጣም ርካሽ ነበር አንዳንዴ እንደውም ኢንዶሚን መግዣ አተን ማለት ነው
ይሄ ኢንዶሚን ውሃው አንዳንዴ ምደፈው ውሃ አለ አይደል እሱ ይቀመጥ ነበርኛል ዴም በደረቅ ዳቦ ተበላው ይሄንንም ብለ አዲስ አበባ ነው ኦኬ ቤተሰብ ጋር ኮመኖር ትችላል እንደፈለክ ማረክ ትችላል ካምፓስ ካምፓስ ነው እንጂ ግቢ ወጥቼ ከአዲስ ዩኒቨርሲቲ ጨርሼ ወጥቼ ተመረቄ ነው ከተመረቄ the first one year ስራ በፈልግበት ሰዓት ላይ ማለት ነው ሌሎች ጓደኞቼ እየሰሩን ያልሰራም ነበር የለማ ስራ ኦኬ እኔ የምፈልገው ቦታ ላይ you need a recommendation ኦኬ I didn't come from him to know healthy kami bal betseb adellem etoledkut leni betam challenging neber yellem you need a recommendation the only things betemrtel tgeba michelo mengis mesra bet no which I cannot do that so gen yezam honye beka fara neber endezi argelet mi bal neger faralo so eza honye ya 10 million ብር ብር አውጥ አውራ ነበርኩ አንተ ልጅ እረፍ እንዴ የብር 50 ኢንዶሚን መግዛት አቀተ ልጅ 10 million ብር አጣ የሆነ ቻክራይ አሶታናለች ምናውራው ብር ትልቅ ነው ኦኬ ይሄ ቤት ይሄ የሆነ ነገር ቢሆን እኮ 10 million 20 million ምን ሰሩ ደንዘር አላቃለው ምናም ብለው ከቤቱ ያሳይ ከቤቱ አሶታች ሲልየዋለች እና ሶስቶር እንግዲህ ካምፓኒው የሚከፍለኝ ወደ እንዚኛው ለምጣል ሶስቶር ካምፓኒው የሚከፍለኝ ብር የለም ኬት ይመጣል ቤተሰብ አጠይቀም ምክንያቱም ያንን የመሰለ ስራተተ ወደዚህ ስትመጣ ኦኬ for them it's a really bad move ያንን ደግሞ ፕሩቭ ማድረግ ለኔም እንደመሸነፍ ነው ቻሌንጁን ራሴ መወጣት አለብኝ so what I have done is አንተ እንትን የተከራየው አይደለ ምንድነው ፋይናንሻል ሴንተር አረ አይደለም አንተ የተከራየው እንትን ነው ምንድነው ሩሜት እናንተ የገባው እኔ ቤድ ሼር ነው የተከራዩት ቤድ ሼር ማለት አንድ ክፍል አለች ቤድ ስፔስ አንድ ክፍል አለች አንድ ክፍሏ ውስጥ 6 ሰው ይኖራል ኦኬ የተደራራቢው አልጋ 6 ሰው ይኖራል ስንት ነው የምትከፍለው 600 ብር ነው የምትከፍለው 600 ብር ነው የምትከፍለው ሰፈሩ ግን ስወጣ ማለት ነው ሸሚዜ ላይ ቆሻሻ ነገር አለ በትክክል ከረባት አርጌ ሶፋ አርጌ ምናምን መኪናዬ እንደዛ አይነት እንደዛ እንትን ውስጥ እየኖርኩ የነበረች መኪና አሪፍ መኪና ነበር ጃዶ ነው አሁን ኦፊስ የምትጠቀመው ሬድዋን መኪና ማለት ኢት ዋዝ አ ፋንሲ ካር ኦፍ ኮርስ ኦኬ ኢት ዋዝ ሪሊ ፋንሲ ስቲል ፋንሲ ካር ነው ግን ምንድነው ለብሼ ሰውታ ሱፋርኬ ሲሄድ አይ ዋዝ ኖት ሹር ሁ ማን ጋና ሚት ላገኝም የምችለው ኢት ማይት ቢ አ ቢግ ኢንቨስተር ቢሊየነር የሆነ ኢንቨስተር ሊሆን ይችላል ኢምፕረስ ማድረግ አለብኝ ግን ኪሲ ውስጥ ወጥቶ አታገኝ እንደዛ ተነራለክ ሶስቶር ጨርሻለሁ አራተኛ ወር ተጀምሯል ክሎዚንግ የለም አምስተኛ ወር ክሎዚንግ የለም ክሎዚንግ የለም ስለ ትናንሽ ነገሮች ይመጣል 2000 3000 ምናምን ይሮ ማለት እኔ ግን 2000 እና 3000 አይደለም እዛ ይገባው እይ ኪራይ ተሰራለ 500 ብር ምናምን ምናምን ነገር በወር ውስጥ ተሰራለ ከዛ እያለ እያለ የሆነ ሰዓት ላይ ኪራዩን ተ ኪራም ኮምፕሊትሊ ጠፋ ኪራይ ጠፋና የመጀመሪያ ወር ላይ የምታከራየኝ ልጅ ቆይ ምናምን ነገር አልኳት እሺ ቆየችኝ 15 ቀን ምናምን ከዛ ፊቷን ሳይው ደስ አላለኝ ተቸግር ያለው ብር የለኝም ማለት አልፈልኩም ወይ ስላልተመቸኝ ረስቼ መጣሁ 15 ቀን በእንደዛ ኤክስኪውዝ ነበር ከዛ በቃ የሚከተለው ላይ ወጣው የሚከተለው ወር ከመድረሱ ከወሩ ከአዲሱ ወር ከመግባቱ ከሁለት ነው ከሶስት ወር ከሶስት ቀን በፊት ጓደኞች ይመጡ ከኢትዮጵያ ከነሱ ጋር አንድ ሳምንት ተከራየን ቤት ማ አንድ ብር ላውጣ ነው የለኝማ መኪና ይዛለው ነዳጅን ቀዳለው እነሱ ማናዴ ነዳጅ ቤት ተከራይተን ከነሱ ጋር 5 ቀን ምናምን 6 ቀን አውጣ ልብሴንም ይዤ ወጥቻለሁ ከዛ እነሱ ተመለሱ የለኝም ምንም ብር ጊዜ ውስጥ ያለኝ ምግብ መላበት ብር ነው ኦኬ ካምፓኒ አድቫንስ ብትጠይቅ አይሰጥም ብዙ አድቫንስ ኦኬ አይሰጥም ብዙ አድቫንስ ዛል ምን እንደማረክ ታውቃለህ ከስራ አርፍጅ ይወጣል which is 2 pm 3 pm ምናምን አካባቢ ይወጣል ወይ መጨረሻ ሰው ነኝ የማጣው ወጣና መኪናዬን ጄቪሲ የሚባለው ሰፈር ይዤ ሄዳለሁ ጄቪሲ የሚባለው እናቴ ከሰማይ ታብዳለች አታቆሜን ታሪክ በውቅያኖስ ዳርቻ ላይ የሚገኙ ባለ 5 መኝታ ቪላዎችን ከ118 ሚሊዮን ብር ጀምሮ
ለበለጠ መረጃ ከታች ባለው አድራሻዎች እንገኛለን። ጂቪሲ የሚባለው ሰፈር ሄዳለሁ። ከዛ ጂቪሲ ላይ መስኮቱን በእንትን እጋርደዋለሁ። በሆነ በጨርቅ ነገር። ኦኬ? አንሶላ ገዝቻለሁ። በጨርቅ ትራሳል። ሶ በዚህኛው ሳይድ ደግሞ እቺኛው እግር መርገጫዋለች አይደለ ባክ ሲቱ ላይ እንትን እንዳይለኝ የሆነ ነገር ደረደርበታል። ለጥላል። ሶ መኪናውስ መተኛ ጀመርኩ። መኪናውስ መተኛ ጀመርኩ። ኦኬ። ያንን ግን ላይክ ሜንታሊ ሬዲ ነበር ከነዚህ ነው። በቃ ምን እንደምታስበኝ ታካለክ? እነቴ አዱ ነው። ዛሬ ላይ የዛንዴ እንደዛ ስተኛ እማስበው እንደዚህ ዛሬ ላይ ቁጭ ብዬ ይሄንን ታሪክ አወራውለው ብዬ ማስበውን ቀን ነው ማስበው። እንደሚያልፋቀዋለሁ። it will definitely happen እንደሚያልፋቀዋለሁ። ኦኬ እንደሚሆንና ምን ነገር አቀለው። ግን ምንድነው የምፈልገው ነገር እኔ በመፈልገው ሰዓት አልመጣልኝም ብዬ ነው ማስበው። እና ምንም አይመስልኝም ነበር። ምንም ማለት ምንም አልፎ እንደ ታሪክ እንደማወራው እርግጠኛ ነበርኩ። እሱንም አላቆም እኮ ነው። እርግጠኛም ተሆነበት ነገር ግን በቃ ህይወቴ እንደዛ ሆኖ ይቀራል ብዬ አላስብም ነበር። ለዛም ነው ላጭት ጊዜ ነው ብዬ ስለማስብም ነው ይመስለኛል ቤተሰቦች ጋር ገደውዬ ወይ ያለኝን ነገር ንብረት አለ ቢሸጥ ነገር አይጠፋኝም እዛ ሰርቼ አብሮታል። ግን እዛ ነገር ውስጥ መግባት አልፈልግም። ይሄን ተቸግር ያለው ምናምን ነገር ካልኩ ለቤተሰቦች ፌለርን እንትን ፌለርን ማሳየት ነው which I don't want to do. ከዛ ጧት እንነሳለሁ። ጧት እንነሳለሁ። unfurnished apartment which is አካባቢ ነበርው ነኛ የካምፓኒ ከብቼ እዛ ሻወር ሄዶ ሲጄ ነው ይላል። እዛ እንደዛ አፓርትመንቶች እስኮ መተኛ ትችላለ። ኦኬ ባለቤቱ ለሊት ቢመጣስ ቤቴ ሊወብ ከባድ ነው። ስፔሻሊ ዱበስት ከባድ። እኛ ምናከር ግን ሻወር ስትወስድ ቢያየ ምንም አይደለም። አይ እንትኖኝ ነውና ያቃላ እዛ ካምፓኒ ውስጥ እንደምሰራ እኮ ያቃላ። አዎ ሻወር ነው ሲጄ ነው የማይቀርብኝ ነገር ምንድነው ላውንደሪ ሶፊያ ያቀርብ ጥቤ ምን ማለት ነው? You know what was my next move? እን በዛ ቻጭር ጊዜ ውስጥ ግን እንመጠበቃት አንድ ዲል ነበርች። ያቺ ዲል ዲሉ ሆነች። ልክ ያቺ ዲል ሆና ያ ኮሚሽን ይመጣልኝ ከሶስት ወር በኋላ ነው። ሶ ምንም ይጄ አለቀን ብር ስጠኛልኩትና 10000 ሰጠኛ አድቫንስ። ኦኬ አድቫንስ ያንን 10000 ይጄ ቀብጣት እኮ ሰው አቡ ሄሌዶ ይከራይ አቡ ሄሌዶ ይከራይ የሆነ ቦታ ይከራይ ሄጄ መሪና ላይ ጉባልኩ ስቱዲዮ አፓርትመንት ዋው ስቱዲዮ አፓርትመንት ከፈልኩ የዛኔት ኪራይ ርካሽ ነበር በየወሩ የምትከፍለው ግን ዲዋኑ ምናምን ቸብለች ከፈልኩ ፈርኒሽድ ነው ምናምን ገባ በቃ እዛ ቀጠልኩ ምናምን ነገር ከዛ ተበበኝ ምን ዮና መትኖር ይጠበበኝ። ኦኬ ተበበኝ። then I moved to እንትን ምንድነው ጂቪሲ እና ጂቪሲ ነሻማ። ኦኬ at that time I'm making good money ቦር 200 300 ሺህ እና ሜክ አረጋ ቦር 200 300 ሺህ ድራም ሜክ አረጋ። ኦኬ ያው ሁሉ ሰዓት ያው ሁሉ ጊዜ አልፎ ያው ኦልሞስት ያ ነገር ካለፈ ከሁለት አመት ምናምን በኋላ ነው እንግዲህ እዛ ሄድኩ። እዛ ሰፈር የገባውበት ምክንያት ምንድነው ትልቅ ትራንዛክሽን ነበርኝ እዛ ሰፈርና የሆነ ቦታ ላይ ሁሌም ሪል ስቴት ላይ ሰራ የሆነ ሰፈርም ሰራ ከሆነ ያንን ሰፈር እኔ እንዳውት ማወቅ አለብኝ። I want to be an expert ብዬ ነው ማስበው መሸጥ ካለብኝ ምክንያቱም ክላይንት የሚጠይቀኝን አንድ ነገር ሚሳውት ማድረግ የለብኝም ብዬ ስለማስብ ማለት ነው። ከዛ እዛ ሄድኩ እዛ ኖርኩ በደንብ ሸጥኩ ሙስት ወደ 2 ሚሊዮን ድራም አካባቢ ሜክ አድርጌያለሁ። Within 2 years period ኦኬ እዛ ሰፈር ብቻ ነው ብለክ እዛ ሰፈር ውስጥ ወደ 2 ሚሊዮን ድራም አካባቢ ከዛ እዛ አካባቢ ኢንቨንተሪ አለቀ። ከዛ ክሪክ መጣ ክሪክ ማለት ከስንት ጊዜ ያ ግን ዱባይ ክሪክ ኦልሞስት 3 ይየርስ ማለት 3 ይየርስ ማለት 3 ነው። ኦኬ 3 ይየርስ አካባቢ ዱባይ ክሪክ መጣው። እንግዲህ የክራይ ትሬንድንም ለውጥ እንደሞ ልንገርክ ኦኬ እዛኛው 30 ሺህ ነበር ምከፍል የነበረው መሪ ነው። ኦኬ ከዛ ወደ 45 ሺህ መጣ። ኦኬ ከዛ ወደ 75 ሺህ መጣ።
አሁን ላይ 220 ሺህ ነው እንግዲህ በአመት መከፍለው ኪራይ። ቀደም ያልኩ ነው ማልቀለደበት ነገር ቢኖር ስራይ ግን መኖር ካለብኝ ህይወቴን እኖራለሁ። ሰርቼም አልፈበት ሰርቼን ተንምልበት እነዛን ሁሉ ቻሌንጆች አደረኩባቸው ለዛ ዛሬ ላይ እንደዚህ ለመኖር ነው ብዬ ነው ማስበውና ግን ምንድነው ያሳለፍኩት ነገር ጠንካራ ነው ያረጋኝ። ሶ የኔን ታሪክ ብዙ ሰው አልፎበታል። አዎ በጣም ብዙ ሰው አልፎበታል የኔን ታሪክ። ብቻ እንደዚህ ነው ላል ያ ስለ በጣም እንዳልከው አፕስ ኤንድ ዳውንስ አይተፋም የተለያዩ ቻሌንጆች ግን ምንድነው አይ ቲንክ ጆርኒም ያስደስታል መሰለኝ ላይክ ካቺቭመንት ይልቅ በእንደዚህ በእንደዚህ ነገሮች ያው አለፈ ነው እዚህ ደረጃ ላይ ያለው ያስደስታል ኦኬ ዴፊኒትሊ እና እንዳልኩ ነው ስፔሻሊ ከታች ያሉ ሰዎችም ላይክ ብዙ እኔም አሁን ይሄ ዋናው ፖድካስቱ ላይክ እነዚህ ኢንፎርሜሽን ነገሮችን ማጥበብ እንዳለ ሆኖ በቃ ኢቭን ዲስ ሰክሰስ ስቶሪዎች ኦን ኢንስፓየር ያደርጋሉ ሰዎችን እና እኔ ሜዛን ጊዜ ስፈልገው የነበረው ሞቲቬቲንግ ፋክተር ይሄ ነበር ሶ ከፒሮቼ ጆርናቸውን መማር ማለት ነው እና ያ ስግር ጆርኒ እንግዲህ ኢንስፓይሪንግ የሆነ ጆርኒ ነው እንግዲህ አሁን ከእንዳልኩ ነው ቅድም አንድ ሜንሽን ያደረኳት ፋክት አለች ሶ ሚስኮንሴፕሽን አለ ሪል ስቴት ላይ በአንዴ ገብቼ አውል ሜክ ኢት እና አውል ቢ ቬሪ ሪች የሚል ነገር ስፔሻሊ ሚስኮንሴፕሽን አለ እና ይህን ሪል ስቴት ስፔሻሊ የዱባይ ሪል ስቴትን ፊልድ መጥተው ለመቀላቀል የሚፈልጉ ከኢትዮጵያም ለሚመጡ ምን የምትመክራቸው ነገር አለ አንተ አሁን? አፓርታ ማቀርቀረ ገላናት ያርገመን ብሪ ሚሊዮን አቁጥ አለማይከለይ ወዴፈኖ ደበለታፍ ቴስዋርማን ገዲንቁንማ ኦኬ ኢንዱስትሪ ኦፍ ሰፖርቴጅል ኢንዱስትሪስ ትቀየርበታል አይ ቲንክ ካሉ ኢንዱስትሪዎች በፍጥነት ሚሊዮነር የምትሆንበት ኢንዱስትሪ ሪል ስቴት ኢንዱስትሪ ነው ግን ኢዝ ኖት ዳት ኢዚ ስፔሻሊ እንደ ዱባይ የሆኑ ሀገሮች ኮምፒቲቲቭ የሆኑ የዱባይ ሪል ስቴት ማርኬት በጣም ኮምፒቲቲቭ ነው ኦኬ ዛሬም ታገኘውን ከስተመር ሄ ሃዝ ነዘር ላይን አፕ ያደረጉ ብዙ ኤጀንቶች ሊኖሩ ይችላሉ ሁሌም እኔ ለቲሞቼ ትሬኒንግ ሰጣ እንደምለው ነገር አለ ትረስት ዘ ፕሮሰስ ኦልዌይ ዲስ ኢዝ ትረስት ዘ ፕሮሰስ ሪል ስቴት ላይ እንደገባ በአንድ ወር በሁለት ወር በሶስት ወር በአራት ወር በአምስት ወር ዩ ናት ሜክ ኤኒ መኒስ ኦኬ ዩ ኒድ ቱ ሜክ ሹር ዳት ዩ ሃቭ ዳት ፈንድ ኢን ዮር ሃንድ ሶስት ወር እስከ ስድስት ወር ድረስ ሊያኖርህ የሚችል ገንዘብ ሊያኖርህ የሚችል ማይንድሴት ሊያኖርህ የሚችል ኮሚትመንት እነዚህ ነገሮች ሊኖርህ ይችላሉ። እንደ እድል ሆኖ ዊዝን ዘ ፈርስት መንዝ ኦር ሰከንድ መንዝ ምናምን ክሎዝ ልታደርግ ትችላለህ። ሬር ነው እሱ ኢትስ ዊች ኢዝ ሬር ኦኬ አሁን ሪል ስቴት ላይ ምንድነው ተርኖቨሩ የኢንዱስትሪው ላይ ኒው ፕሌየር ጆይን የሚያደርጉበት ስፔሻሊ ተቀጣሪዎች ማለት ነው ወይ ብሮከሮች 100 ሰው ዛሬ ላይ ጆይን ቢያደርግ at the same time 100 ሰው ለቆጥቷል። እነዛ ሰዎች ሲገቡ በሴም ማይንድ ሴት ነው የገቡት ግን ምንድነው የነበራቸው ማይንድ ሴት ኮምፕሊትሊ ኢንኮሬክት ማይንድ ሴት ነው። ኦኬ ሁሉም 100 የሚያስበው ነገር ምንድነው just hit and run ነው go to dubai do real estate make money and move out. Yeah. which is completely የተሳሳተ እንትን so there is a process. Okay. I think in dazam situn beka mecharasho lay like selamta journey un atasib achieve ma regim taregon neger un tasawna ya gizu yede bere quter like journey yekebere bere quter na yan neger achieve ma reg satqer satchir sker mentality lay kebad no na yeah so trust the process melo neger mindindo and real estate agents lemhon emiasfelgo quality och yallo ከምትሸጠው ቤትና ቤት ብቻ ከሆነ you will not survive in this industries okay እምታገኛቸው ሰው ከተለያየ ባክግራውንድ የመጡ ናቸው። እኔ አሁን ከቲሞቼ ጋር ብዙ መለው ነገር okay I push them to learn to read okay I push them to know the international politics I push them to know banking I want them to know any different industry እምታገኘው ሰው ከተለያየ ባክግራውንድ የሚመጣ ሰው at least in depth ማውራት ባትችልም ግን you need to have a know how ዝም ብለ አቃለ ወይ ስለቤት አቃለ ብለ የምትሰራበት ኢንዱስትሪ አይደለም ሰርቫይቭ ማድረግ የምትፈልግ ከሆነ ወይ ደግሞ ሰክሰስፉል መሆን የምትፈልግ ከሆነ
እኔ እዚ ደረጃ ላይ ለመድረሴ ብዬ ማሰበው ዛሬ ላይ ያለው በትገና ነው I have a long way to go still it's not that much ያን ያህል ብራግ የምታረገው ነገር አይደለም ግን still ትላንትና የነበረው ፋሪስና ዛሬ የነበረው ፋሪስ በተያ completely different ነው ኦኬ ከትላንትና በፊት የነበረው ፋሪስ በተለ ትላንትና ፋሪስ ኦፊስ የነበረው ዱባይ ብቻ ነበር አሁን ፋሪስ ዛሬ ላይ አዲስ አበባ እና ዱባይ ያለው ኦፊስ Now next year if I see Faris having an office in Dubai Addis Ababa bicha I won't be happy. Yeah. Okay. So taqwal yallanen expansion. Okay. So Minnesota la yallan Calgary la yall. I want to see change in me. Gin enezza changeoch kemejemaria kemen no yone real estate industry la yisemeta meetingoch la buzu gize sitai. Lemisale sila listing siwara. Okay. I know most of them. Okay. Yirasen listings na yenebarku misale yenebaru. Yirasen quality score ochene neberku check ማረግ የነበረው and እኔ ነበርኩ አልጎሪዝሙን ቢት ማረግ የነበረው ለምን እንደ ያንን ማረገው ማውቃለብኝ ብዬ ስለማስብ ነው ኦኬ ሁሌም ብሮከር ሆኜ እንደማልቀጥል አቋለሁ አይ ኖው ዳት አይ ዊል ቢ ራኒንግ ማይ ኦን ቢዝነስ ግን የራሴን ቢዝነስ ራን ሳረግም ግን እንደዛው ማውቃለብኝ ብዬ አቃለሁ ያወቁት በመንደነው ስላነበብኩ ራሴን ኤክስፖዝ ስላረኩ ማርኬቱ ላይ የሚመጡ ህጎችን ብለ ብትጠይቅ ኦኬ የስለ ሪል ስቴት ማርኬት ህግ ብትጠይቀኝ አሮን አብዛኞቹን አቃለው ለሃለሁ ያወቁት በምን ስለማነብ ነው ራሴን ኤክስፖዝ አረጋለሁ አነባለሁ ስለ ፕሮጀክቶች ዋይዝ እንደዛ ሰዎች ለምሳሌ ኤክስ ዋይ ዚ ዲቨሎፐር ላይ ኢንቨስት ልናረግ ነው ብሎ መቶች ጠይቁኝ እኔ አይ ዊል ቴል देम ጄኒዩሊ ግን እምትጠራቸው ፋክቲን ፊገር ነግሬያቸው ነው እንደዚህ ከላይ ይሄ አሁንም ብዬ ሳይሆን ፋክቲን ፊገሩ ለማወቅ ነው አይ ኒድ ቱ ሪድ አይደለ ሁሌ ራሴን አፕዴት ማድረግ አለብኝ ማንበብ አለብኝ this is what I was calling the process. Yeah. Okay. So yachi process demo it takes 6 months. Okay. Yeah. And it's a challenging industry but promising one. Yeah. Yeah, so betam arif experience mo share arken. Ngidi wedefitem join lemareg yasabu plan yaregum I'm sure better be insightful yona nager discuss ndaragen asballu. So የመጀመሪያው ፖድካስታችን ኤኒ መስል ነበር አም ሹር የተለያዩ ኢንሳይትፉል ነገሮችን ዲስከስ እንዳደረግንና እናንተም የምትማሩባቸው ያሉ ነገሮች ይመስለናል so ከዚህ በመቀጠል ላይክ በተቻለ መጠን ኮንሲስተንት ለመሆን ሞክራለን ከዛ በተረፈ ሜክ ሹር ቱ ላይክ ሰብስክራይብ ኤንድ ሼር ዲስ ፖድካስት ዊል ሲ ዩ ኦን ዘ ኔክስት ፖድካስት እናመሰግናለን እንግዲህ ታንክ ዩ